የተከበራችሁ ክብራን የቻናላችን ቤተሰቦች እስከዛሬ በመነሰራቸው ስራዎች አብራችሁን ስለሆናችሁ ምስጋናችን ይላቀ ነው። ለቻናላችን አዲስ ሆናችሁ ስራችን ከተመቻችሁ ብቻ ሰብስክራይብ በማድረግ የደውል ምልክቷን በመጫን ብትቀላቀሉ ደስተኞች ነን። በስራችን ላይም አስተያየት ካላችሁ በኮሜንት አጋሩን። ስራችንን ከወደዳችሁልን ላይክ በማድረግና ሼር በማድረግ እንድትወጡ አብሮነታችሁን እንድምታሳዩን እርግጠኞች ነን። ለዚህም ምስጋናችን ከልብ ነው። ከመጽሐፍ አለ ሽንብሩት ደራሲው ድርቡ አደራ ተራኪዎች አምነን ዮሴፍና ማርያማዊ ተሾመ። ህጓን ስለገሰስኩኝም ጭምር ወድጃታለሁ። ዳሩ ግን ከሽንብሩት ጋር ሳስተያያት የሰማይና የምድር ያህል የተራራቁ ናቸው። ሽንብሩት መተካ የላትም። ይችኛዋ በጣም ብትጓደድብኝም ሁነኛ አጣጭ አጋጥምሽ ብያት ከመለየት በቀር ሌላ ደረጃ እንደማልሰጣት የታወቀ ነው። ሽንብሩት የጣት ቤዛ አድርጋ ሊቆረጥ የደረሰ ስፌድ በምትሰፋበት ጊዜ በቅሎ ነችና ሌላ አግባ ብለው ዘመዶች እንደመከሩ አውቃለሁ። እኔስ ምንም አይቀርብኝም። እግሬን ስሞ የሚያደር እንደማላጣ ልብ ያውቀዋል ብላ ልብ የሚያቆስል ንግግር ተንፍሳ ነበር። ዳሩ ግን ይሄ ሁሉ ከንቱ ሆኖ መሄዳችን እውን ሆነ። የትዳር መልኩ ብዙ እንደሆነ የታወቀ ነው። እየተጣሉና እየተዋደዱ እየደህዩና እየከበሩ እየመከኑና እየወለዱ እየተተነኳኮሱና እየተመካከሩ እየተነካከሱና እየተላላሱ እየተጫጫሱና እየተቀባቡ እየተባደሉና እየተካካሱ እልህ እየተጋቡና እየለዘቡ የሚጓዙት እንደሆነ እየቀደም ገብቶኛል። ስለሆነም ማንኛውንም ጥቃት እየመከትኩት እጓዛለሁ። የዱብቲው ፈላስፋ አንተ የምታማልላት ሔዋን እንዳለች እሷስ አማላይ አዳም ቢኖራትስ እንዳሉት ምናልባትም እንደኔ ተወሳልታ እንደሆነ ፍጹም አላውቅም። ሳዱሏን ያወቅኳት ተገድጄን ወይ ነኝ። ሽንብሩት ግን የፍቅር ስስታም ባለመሆኔ ሌላ ወንድ የምትሻበት ምክንያት አይታየኝም። መቼም ለጥፋተኝነት የማካካሻና ሁልጊዜም ቢሆን ትክክለኛ ነኝ ለማለት አብሮኝ ያደገ ፍርደ ገምድልነት አለብኝ። ህሊናዬ ግን ክሱንና ዳኝነቱን አያቆምም። ያም ሆነ ይህ እልፍ ትዳር ሰባሪ ቢሰበስብ ከእጄ እንደማትወጣ ሙሉ እምነቴ ነው። ወሬው እንደተሰማም ደብተራ መርሻ ጎልማሳ በሚስቱ ንጉሥ በመንግሥቱ ይቀናል፣ ልጄ ቢቀና ቢወዳት ነው እያለ ሴራቸውን ካከሸፉት መካከል ግንባር ቀደሙ ነበር። አባባሉ በጣም አስደስቶኛል። ከሌላ ጋር ብወሳለትም በሽንብሩት ቀልድ የለም። ሰዎች ቀናተኛ ቢሉኝም አይገደኝም። በሚስት ያልቀናው በማልቀና ነው። በማንዶልዱያ እንደሚፈስዋ ያሸበረኝ ይህ ሐሳብ በመክሸፉ እፎይ ብያለሁ። ሌላው የገጠመኝ ነገር ደግሞ የማይ ታላቅ ምስጢር ነበር። ምስጢሩን ከልጅነቴ አንስታ ብትነግረኝም አሁን የነገረችኝ የምስጢሩ መፍቻ ዳርዳርታው በመታወቁ ጭምር ነበር። ጥላዬ ልጄ ብላኝ ነበር እማዬ ለብቻችን ቤት እንደተቀመጥን። ከዚህ በፊት የእናትህን አሟሟት ነግሬህ ነበር። ታላቅ እህቴ ላንተ ብላ ነው በሰው እጅ የጠፋችው በማለት ነበር ትረካዋን የጀመረችው። አንተን አሞህ ከአባት ጋር ሆነን ወደ ከተማው ሐኪም ዘንድ ስንሄድ ሽፍታ ከመንገድ ያገኘንና እኔና እሷን ግድዤ ካልሄድኩ ሲል እምቢ ስትለው ነፍጥ ተኩሶ ባቷን ይመታና ይሸሻል። እሷም እቤት ቦሳንሳ በተወሰደች በሶስተኛው ቀን ሞተች። ያን ሽፍታ ከብዙ ጊዜ በኋላ አባትህ እገበያ አግኝቶ ሊያስይዘው ሲል አመለጠ። ግራ አይኑን ጨንቆር ያደርገዋል። ጠይም አፍንጫው ሰልካካ ነው። የዛኔ ሶታ ነበር። አሁን በስንት ጊዜው ወገል ጤና ላይ መታየቱን ሰው ነግሮኛል።
ለደብተራም አጫውቻቸው ነበር። እሳቸው ግን በአሁን ዘመን ሽፍታ የተባለ እጁን እየሰጠ ስለገባ እንደገና እስካላቆጠቆጠ ድረስ ምንም እንደማያገኘው በአዋጅ ተደንግጓል። ደንገል እረግረግ በሌለበት ስፍራ እንደማያበቅል ሽፍታም አመቺ ጊዜ ካላገኘ አያንሰራራምና አፍሽን ከርክመሽ አድቢ፣ እስከኛው ጭምር እንዳታስፈጅን ብለው ነበር ምክራቸውን የለገሱኝ። አሁን እኔ የምለው አንተን ደርሶ ተጋዳይ ለማድረግ ሳይሆን ጠላትን አውቆ መቀመጥ አይከፋም ብዬ ነው። ስሙ ጠና ይባላል። ግራ አይኑን ጨፈን ያደርገዋል። ፊቱ ኮስተር ያለ ነው። እንዲህ አይነት ሰው ስታይ ጠርጥር፣ ጠላት ምንጊዜም ጠላት ነው ብላ ነበር እማዬ ታሪኩን ያጫወተችኝ። ነገሩን ከፊት ጀምሮ በሰማውም እንደውን አልተብራራልኝም። እናቴ ለእኔ ብላ እንደሞተች ከፊት ይልቅ አሁን ግልጽ ሆነልኝ። የተባለውን ሰው ካገኘሁት እንደምበቀለው በጉረኛዋ ልቤ ቃል ገባው። ስሙን ብትነግረኝም ለጊዜው አላተኮርኩበትም። ይሄ አውራ ስህተቴ ነው፣ ወደፊት ብዙ ያሳወረኝ። የዚህን እናቴን ገዳይ አንስተን ስንጨዋወትም የሽንብሩት አጎት ሽፍታው የደል የተሻገረንም ነገር ተወያይተንበታል። ምናልባት ያውቀው እንደሆነም ለመጠየቅ ሐሳብ እንዳላትም ገልጻልኛለች። ዳሩ ግን ደሌ እንደ መስቀሉ በዓመት አንዴ ብቅ ብሎ ምስጢራዊ ስፍራ ስለሚኖር እስካሁን እንዳልተቻላት አስታውቃኛለች። ከሆነላትም በዚህ ዓመት አሊያም ለከርሞ ዱብቲ መታ አዳራችንን እንደምትጎበኝ ቃል ገባች። እኔና ሽንብሩትም በዚህ አይነት ዘመዶቻችንን ከጠየቅን በኋላ እክት ሳናበዛ ሁሉንም ተሰነባብተን ወደ ዱብቲ ተመለስን። እግረ መንገዳችንንም ላሊበላ ከተማ ላይ በደማቅ ስነ ስርዓት የተፈጸመውን የሰናይንና የህንደኪን ሰርግ አድምቀነዋል። እኔ እኮ አንተ ልጅ አለህልኝ ብዬ ነው እንጂ ደም አስተፊውን አማች አለኝ አሉ አስር አለቃ ትግስት ባጣ መንፈስ፣ ሞቅታም አለባቸው። እስኪ አሁን አትጩ፣ ምን አይነት ስቃይ ነው? ጉዳይ እኮ ያንተ ብቻ ሳይሆን የኔም ነው ሲል መለሰ ጨፍቄ። ድምፁ ዝግ ያለ ነበር። አስማሚያ እኮ ነው እንዲያናገረኝ በማለት የአስር አለቃ ኮስተር ብሎ ቀጠሉ። ወይዘሮ አዳኑ አንድ ጓዳ አንድ ወዲ ይላሉ። የእናትህን ነውር ካልፋክ ልጅ አይደለህም። እርግብ ሚስቴን አሰቃይቶ የገደላትን ብድሩን እንድትከፍለው ሻለው። ያን ሰሞን ፈላስፋው ጉዳዩን ሲያጫውት ካሳይታ ድረስ እንዴት እመጣለሁ አልክ። አሁን ደግሞ ምን ሰበብ ልትፈጥር ይሆን? እንደ መነሳት አሉና ተመልሰው ተቀመጡ። አረ ተው አባባ ዝም በል፣ ጎረቤት እንዳይሰማን። ምን አይነት ስቃይ መግባት ነው? አንድ አይነው ጨፍቄ ዞር ብሎ ተመለከተኝ። የአስር አለቃ እስኪ ረጋ በሉ አልኩኝ ሁኔታው ስላስፈራኝ። ሐሳቦቱን እኮ ተስማምተንበት ይሄው ቆርጥን ተነስተናል። በጮት የሚሆን ነገር የለም። ያንተ ይሻላል አሉኝ የአስር አለቃ ሲጋራ እየለኮሱ። ይሄ እንደሆነ ሰውነቱ ትልቅ ቢመስልም ልበ ቢስ እንደሆነ አውቃለሁ። ይዋ ሊደርክ የሚል ቶሎ ሄዶ አከናውን አይመጣም። ወይኔ ጦር ሰው ደግሞ ለአንድ ሽፍታ ይሄን ያህል ጭንቅ! ቁርጡን ንገረኝ እንጂ እኔ ራሴ ሄጄ ለአገር መቀጣጫ እንዲሆን ቀን በቀን በአደባባይ አነጥፈዋለሁ። እጃቸውን ዘርጋ አጠፍ ያደርጉታል። የአስር አለቃ አሉ ወይዘሮ አዳኑ ሁላችንንም አተኩሮ እየተመለከቱ፣ ያለነው እኮ በወዳጅና ጠላት መሃል ነው። እስኪ ዝግ እያሉ የሚሆን የሚሆነውን ያስረዷቸው። አንቺ ደግሞ ዝም በይ አሉ የአስር አለቃ ፊታቸውን ለአፍታ አጥቁረው። ያንኑ ጨሌሽን አጠልቀሽ ዙሪ። እንዲህ አይነቱን ነገር ምኑን አውቀሽ ነው? ሁለቱም ልጆቼ ናቸው።
በእጃቸው ወደ ሁለታችን ማመላከቱ ሆዴ ኖረውን ቁጭት እንዲወጡልኝሻለሁ። ያ ሽፍታ ግፉን በጎብዝና የወራት እንዳጠጣኝ አሁን በሽምግልናው ጽዋውን ሊጨልጥ ይገባዋል። ቶሎ ሂዱና ከነሽበቱ ወደ መቃብር አውርዱት። አስር አለቃ ከዚህ በኋላ አልተናገሩም። መጠጡን እየተጎነጩና ሲጋራ እያጤሱ ተቀመጡ። በጥሮር ኩሌታ ላይ በአንድ ምሽት አስር አለቃ ቤት ከምክርኖ ሴራ ከፊሉ ይህን የመሰለ ነበር። የአስር አለቃ ከፈላስፋው አፍ የሚስታቸው ገዳይ የሆነውን ሽፍታ ዜናውን ከሰሙበት ጊዜ አንስተው ክትትላቸውን አጠናክረው እንደነበረ በተደጋጋሚ ያስረድተውናል። ከፈላስፋው ጋርም በመሆን ታይ የተባለበት ሚሌ ድረስ ሄደው እንደተመለከቱትና ለእርሱነቱ ቅንጣት ታህል እንዳልተጠራጠሩ አስረግጠው ተናግረዋል። ይህም ቢሆን ግን ነገሩን በከባድ ምስጢር ይዘውታል እንጂ አላዝረከረኩትም። ትንሽ ቆጣ ያሉትም ጨፍቄ እንደ መፍራት በማለቱ ሊያጀግኑት ነው። በስምምነታችንም መሰረት መጉጃ መሳሪያችንን ማለትም ጩቤ ስለንና ሰንግለን ሽመላችንንም አወዛዝተን ጨርሰናል። አሁንም ይኸው እስከ እኩለ ሌሊት ድረስ ግዳጃችንን በምን መልክ እንደምንወጣ እየመከርን ነው። የሰባ ሙክት ተጥሎልን ዱለቱን እነ ሽንብሩትም ሳይቀሩ ቀላይ ከተቃመሱ በኋላ ዘማቾቹ እኔና ጨፍቄ በተለየ ግብር ላይ ነን። ጠላና ረቄውም እንዳፈተተን ቀርቦልናል። ወይዘሮ አዳኑ ጉዳዩን ሙሉ ለሙሉ ባይረዱትም በባለሙያነታቸው አንዴ ጥብሱን፣ አንዴ ቅቅሉን፣ አንዴ ዝግኑን እያቀረቡልን ተያይዘነዋል። የአስር አለቃ በምን አይነት ዘዴ እያግባቡ እዚህ ደረጃ እንዳደረሱኝ ግልጽ ሊሆንልኝ አልቻለም። አብሮ መብላትና መጠጣት በሚያስከትለው ይሉኝታ እየተነዳው ለዚህ መድረክ እንደበቃው ታውቆኛል። የዱብቲ ኑሬ ራሱ ጊዜያዊ ነው። ዛሬ ነገ ሀብት ካፈራን ወደ አገራችን ተመልሰን በሰላም እንኖራለን የሚል ሐሳብ እንጂ ከሽፍታ ጋር ግብ ግብ መግጠም አልፈልግም። አቅሜ ስለማይፈቅድልኝም ልቤ እንደዋለለ ነው። ራሴ በተፈጥሮዬ ልበ ድንቁጥ ነኝ። የረብሻና የሞት ነገር ሲነሳ እግሬ እንደ መሸብየት፣ ጉልበቴም እንደ መብረክረክ፣ ሆዴም እንደ መታወክ ይላል። ያንኑ ያህል ግን አንድ የረብሻ ውስጥ ከገባው አይገደኝም። እስከምጀምር ነው ጭንቄ። በዚህ ተለዋጭ ባህሪም ቀን ላይ ሲያጫውቱኝ የፍርሃት መንፈስ ያልሰፈረብኝን ያህል አሁን ደግሞ በመጠጡና በመብሉ ተደፋፍሬያለሁ። ካሁን በኋላ ደግሞ ምን እንደሚተካ አላውቅም። የአስር አለቃ ባላጋራዬ ነው ስለሚሉ ሽፍታ ማንነት የማውቀው ነገር የለም። ልክ እንደ ምንደኛ ከጨፍቄ ጋር ሄጄ ወንድነቴን እንዳስመሰክርን የተወሰነብኝ። የሴራው ዕቅድ አውጪና አስተኳሽ ደግሞ የአስር አለቃ ወዲያ ሲሆኑ እኔና ጨፍቄ መቼዎች ነን? ጨፍቄ ከሶስት ጊዜ በላይ ሚሌ ሄዶ ሽፍታውን ተመልክቶት እንደመጣና የሚኖርበትንም ሆነ የሚውልበትን ስፍራ እንዳጠና አፉ ሞልቶ ነግሮኛል። እኔም ከዕዳው ነፃ ለመሆን ለምን ሽፍታው ይድን ሳይባል ከባቲ መጥቶ እርምጃውን እንደማይወስድ በተዘዋዋሪ ጠይቄ ነበር። የተሰጠኝ መልስ ግን እሳቴ ላሳማቼ ቢሆንም ሚስጥር ለመጠበቅ ነው የሚል ነበር። ይህም በመሰሉ ሰበብ አሰበብ ተሸንፌ እስከ እኩለ ሌሊት ድረስ ስጋበስ ከቆየሁኝ በኋላ እንደ ማለዳ ጠል ድንገት ደርሰን እንድንወድቅበት ተስማምተን ለእረፍት ወደ ቤት ሄድኩኝ። ሽንብሩት ተኝታለች። ከገጠር ከተመለስን ወዲህ ጸባይዋ ተቀያይሯል። በአዝማሪነታችንም ቢሆን ያላሰብነው ችግር ተወልዶን የቆየን እኛ በሌለንበት ወቅት ሌሎች ባልና ሚስት አዝማሪዎች ዱብቲ መጥተው በሕዝቡ ዘንድ ተቀባይነት አግኝተው ጠብቀውናል። ብታውቁም ወቁ፣ ባታውቁም ጠይቁ፣ ላስቲዎች መጥተዋል፣ መድረኩን ልቀቁ እያልን ብናዜምም ወረተኛው ሰዋችን ጆሮን የሚሰጠን አልሆነም። እንደ ወትሮ ያለ ተቀናቃኝ ዱብቲ ላይ ልንፏልልበት አልተቻለንም። ያም ቢሆን ግን የደሞዝ ሰሞንን እየጠበቅን መጫወታችንን አልተውነውም። ቤት ጥሏት ከዋሉ ትጠወልጋለች፣ ካደሩም ትሞታለች እንዲሉ ገጠር በነበርንባቸው ሳምንታት ውስጥ ልትሞት ስታጣጥርን የደረስንላት የማገዶ እንጨት ሳይቀር ተሰርቆ ነው የጠበቀን። ማኅበራዊ ቅርርቦሻችንንም ለማደስ ቀላል አልነበረልንም።
በመጓጓዣውና በሌላውም ወጪ ውስጡን ተካስረናል። ይሄም ሳይሆን አይቀርም የሽንብሩት ጸባይ ቀያየረው። የጫማ ስፌት ስራዬንም ገፍቼበታለሁ። ከፍል አስፋው ጋርም አንድ ሁለት የተገናኝተን እንደተለመደው ጥልቅ ትምህርት ሰጥተውኛል። የበላይነሽ ባለቤት ገላዋስንም በማላቀው ምክንያት ፊት ነስቶኛል። ምናልባትም የጭፍቂና የኔ መቀራረብ ሊሆን ይችላል። በላይነሽ ስላስጠላችኝም እርግፍ አድርጌ ትቻታለሁ። ያቺን የመሰለች ልጅ አጋድመ ከሌላ ይታትወስልት የሚለው የፈላስፋው ምክርና የነምስጌ እጅ መጫን ስለሚታወሰኝ ከልጆች እናት ጋር ዳግም ለመዋዛት አልፈለኩም። በዚህም የማፈንግጥ አዝማሜ ፊቷን አጥቁራብኛለች። ምንም እንኳን በአባትየው ግፊት ብቀራረበውም የጨፍቄንና የሽንብሩትን ጉዳይ በጥርጣሬ ዓይንን የምመለከተው አላምናቸውም። በተለይም እሱ ካሳይታ ወደ ዱብት የተንዳው ልማት ከተዛወረ ወዲህ የነገሮቹ አዝማሚያ የሚዋጡልኝ አልሆኑም። ቅርብ ከሆነው ልማት በየጊዜው አባቱ ጋር ሲመጣ በአይነ ቁራኛ አጠባብቀዋለሁ። ብወዳጀውም አይን የሚወጋ እንጨት ለአይን አይታይም እንደተባለው ተኩራየዋለሁ። ለምን ወደ ዱብቲ እንደተቀየረ አልገባኝም። ወደ ዱብቲ ከተቀየርክ በእጅ እንደገባች ቁጥረት የሚለው የገላው የሌሊት ሹክሹክታ ጊዜው ቢረዝምም በልቤ ውስጥ አለ። ወይዘሮ አዳኑ ደሴ የሚገኘው ጠንቋይ ባለመጠየቃችን ቅር ቢሰኙም ከገጠር የሾቶ ላዩን አብነት እንዳገኘን ስለገለጽንላቸው ለዘብ ብለዋል። እንደደረስንም የተባለውንና የተደረገውን ሁሉ አስረድተው ቁርቋሪያቸውን አሳይተውናል። ከአስር አለቃ ጋርም አሴሬን እንዳልወደዱት ካዝማሚያቸው ተረድቻለሁ። እንደ ጠፋው ልጃቸውም እየተመለከቱኝ ይሳሱልኛል። ሽንብሩትን እንዳልቀሰቅሳት ተጠንቅቄ ከጎኗ ተጋደምኩኝ። ከአስር አለቃ ጋር ስለጀመርኩት ነገር አልተነፈስኩላትም። በምን አማካኝቼ ወደ ሚሌ እንደሚሄድም አላውቅም። ስውሩን ጋድ ለማድረግ ከአንድም ሁለት ጊዜ ካፊ መልሸዋለሁ። ይህን ሳላውቀው የአባዋትን የሚስጥር አጠባበቅም በቀሪው ሕይወታችን ላይ ከፍ ያለ ሚና እንደተጫወተም እየቀደምን የደረስኩበት። አስገድዳችሁ ሰዱኝ እንጂ አልሄድም ይለናል አንድ ጠና ያለ ሰውዬ። ሰውየውን መቼም አይቼው አላውቅም። ፀጉሩ በቅማንዥር ተወሯል። አንገቱ ቀጠን ብሎ ጆሮ ትልልቅ ነው። ቁምጣ ታጥቆ እድፍ ጠገብ ጋቢ ደርቧል። አልሄድም እያለ እኔና ጨፍቄን ይታገለናል። ከቂጣ ባህል በፊት ወደ አገሬ ለመግባት ያሰብኩኝ ነኝ እንጂ ዲኔ አይደለሁም ይላል። ሁለታችን ግን ነህ ሽፍታ ነህ ይሄው አፍ ላይ ያለው ለምጽ ይመሰክርብሃል እንለዋለን እየወሰም ነው። አይደለሁም ስለ ተሰቀለው ክርስቶስ ተውኝ፣ ጥምጣሜ ወድቆብኝ ነው እንጂ ካህን እኮ ነኝ፣ ሕገኛ መባ ሳላስተጓጉል እየሰጠው ነበር። አሁን በእናንተ አይነቶቹ አርሚ አሕዛብ ላይ ልውደቅ? ጥፋተኛው ግን እኔ ነኝ። ታላቁ መምህር ወደ ሳምራውያን ከተማ አትግቡ፣ በአሕዛብ መንገድ አትሂዱ፣ የተቀደሰውን ለውሾች አትስጡ ያለውን በመተላለፌና እዚህ አረማውያን አገር በመምጣቴ ነው ይሄ ሁሉ የደረሰብኝ፣ ይበለኝ እያለ ሲለፈልፍ ክንድና ክንዱን ይዘን ከአንድ ደባቃ ቦታ ወስር ነውና ተናዘዝ አለው በአንድ ቃል። ምንም ኑዛዝ የለኝም። ወዮልሽ ኮራዚን የተባለው ለከተማይቱ ሳይሆን ለእናንተ እንደሆነ ተረዱ። ወዮላችሁ የንጹሐንን ደም ዛሬ ብታፈሱ እስከ ሰባት ትውልድ ድረስ የሰማይ አምላክ ይበቀላችኋል እያለ ሲቀባጥር ከውጪ በሩ ተንኳኩቶ ከህልሜ ባነንኩኝ። ልብሴን ከላይ እየገለጥኩም በስመ አብ አልኩኝ። ሽንብሩትም ነቃችና ወደ እኔ ተገለበጠች። ህልሙ በአስፈሪነቱ አደነዘዘኝ። ሰውነቴን ተጫጭኖኛል። መብራቱን አበራውና ላቤን አበስኩት። ምን ሆነሃል? ምንድን ነው እሱ? አለ ሽንብሩት ግንባሯን ቋጠር አድርጋ በፍርሃት ዓይን እየተመለከተችኝ። ምንም አይደለም ባክሽ፣ እንደ ማቃዠት ብሎኝ ነው አልኳት። አሁንም ልቤ እንደተሸበረ ከውጪ የጨፍቄ ድምፅ ይሰማኛል። በልፈጠን ብለህ ተነስ እስቲ ጎሳ ይቀድ እንሂድ
ብሎ ወደ ቤቱ ሲመለስ የእግሩ ዳና ይሰማኛል። ካልጋዬ ላይ ተነሳሁኝና ሽንቴን ከፍዬ መለባበስ ጀመርኩኝ። ሽንብሩት ከወዲህ ወዲያ እየተገላበጠች ትመለከተኛለች። እውነት ልትሄዱ ነው የተጠራራችሁት? እኔ እኮ የሰሞኑን ሽር ጉዳችሁ አስገርሞኛል አለች ደረቅ ፈገግታ እየፈገገች። መንገድ ነው የምንሄደው ስል መለስኩላት። ሱሪ ላይ ቀበቶ እያስገባውና ትልቁን ጩቤን ከነማህደሩ እየታጠኩኝ፣ ካደረሰን ዛሬ ማታ እንመለሳለን፣ አለበለዚያ ነገን የምንመለሰው። ተይኝ እስቲ አሁን ባክሽ። ዞር ብዬ ፊቴ በመስታወት ተመለከትኩት። ሽንብሩት መልሴ እንዳላረካት እያስታወቀባት ነገሩን ደርሰንበታል አለችኝ እጇን ባፉ አድርጋ። ሚስጥሩን ብታውቀውም ሆነ ባታውቀውም ግድ አልነበረኝም። እንዲያው ልነግራት አቆቁቤ ነበር፣ ግን ዝም አልኳት። ይህ ዝምታይም በቀሪው ሕይወታችን ላይ ቁልፍ ሚና እንደተጫወተ የተረዳሁት በማግስቱ ነበር። ሽንብሩትም ንግግሯን በመቀጠል ለጨፍቄ ልጃገረድ ልጠፉ መሄዳችሁ አይደል? ብቻ በማታውቀው አገር ሐሳርህን እንዳትሸምት አለችኝ ፍርሃት እየተነበበባት። ለሱ ሳይሆን ለኔ እንደምንጠልፍ እንደ ቀልድ ከነገርኳት በኋላ ጨፍቄ ስለመጣ በሩን ከፍቼ ወጣው። የአስር አለቃ ጋቢ ለብሶ ቆመዋል። በራፋቸው ላይ የቆሙት ወይዘሮ አዳኑ እንደሆኑ ለመለየት ድንግዝግዝ ተዋላገደኝም። ሌሊቱ ጭር ያለና ብርዳም ነበር። ከመንደሩ እስከምንወጣም ድረስ የአስር አለቃ ለተልኳችን ስኬታማነት ከመከሩም በኋላ አውራ መንገድ ጋር ደርሰውን ተመለሱ። ባለምኩት ህልም ምክንያት መንፈሴ እንደተረበሸና ፍርሃት እንደወረረኝ ከጨፍቄ ጋር ጎን ለጎን ሆነን ትልልቅ መኪናዎች ወደሚቆምበት ስፍራ ተጓዘን። ትንባዋ ጤሳለሁ፣ ትልቁን ሽመሊን ይዣለሁ፣ ረዘም ያለ ኮት ለብሻለሁ። ጨፍቄ አያጭስም። ከዚህ በፊት አበበሽ ጠጅ ቤት ተራብሾ ንጉሴን የገመሰበትን ሽመል ነው የያዘው። ጩቤም ታጥቋል። ደንደሳም በመሆኑ ጎን ለጎን ስንራመድ የሎስና ድንቢጥ እንመስላለን። በሚሌ በኩል አድርጎ ወደ ገዋን የሚዘልቅ ጥጥ ጫኝ ከባድ መኪና ማግኘቱን እየነገረኝ እተባለው ስፍራ ደረስን። ሶስት የሚሆኑ መኪኖችም ሞተር እያሞቁ ነበር። ወደ አንደኛው ከቀረብን በኋላ ረዳቱ እጁን በራፊ እየጠረገ ለምን ቆያችሁ? እኔ እኮ የምትቀሩ መስሎኝ ነበር። በሉ አሁን ሹፌሩ ሲያያችሁ ጡና ሸራውን ለብሳችሁ ቆዩ። ጎማዎቹን ለመሰለል መንገድ ላይ ስናቆም እየመጣው ጎበኛችኋለሁ አለ የፍርሃትና የመጠራጠር መልክ እየተነበበበት። ሁለታችንም ሽመል ይዘን ስንታይ ነፍሰ በሎች ነው የምንመስለው። ደህና ምን ታደርጋለህ መሰለ አለ ጨፍቄ ከደረት ኪሱ ገንዘብ አውጥቶ እየቆጠረ። ሚሌ ከተማው ጋር ከመድረሳችን በፊት ታወርደናለህ። መኪናው እንዲቆም ደግሞ ተፍጨርጭር። ደግሞ ሌላ ነገር እንዳይመስል፣ ኮንትሮባንድ እቃዎችን አግኝተን ነው። ከቀናንም ደግሞ የማደርግልን አታውቅም አለውና ብሩን ከሰጠው በኋላ ከመኪናው በስተኋላ ተንጠላጥለን ሸራውን ለብሰን ተቀመጥን። ወዲያውኑ መኪናው ጉዞ ጀመረ። እኔ እንደሆነ እጠነቀቃለሁ፣ አባባ ግን ማታ እንደሰማው ይቀባጥራል። እልከኝነት የትም አያደርስም። ሚስጥርን መቅበር ይበጃል። ረዳቱን እንኳን እንዴት እንዳሞኘው ታያለ። ጠላትን ሳይታወቁ ከመጉዳት የበለጠ ብልህነት የለም። ሽንብሩት ግን የት እንደምትሄድ አልጠየቀችም እንዴ? ሲል ጨፍቄ ጠየቀኝ። ጠይቃኛለች ስል መለስኩለት እየተመቻቸው። ግን ደግሞ መልሱን ራሷ አመጣችው። ለጨፍቄ ሳዱላ ልጠልፉ ነው ብላኛለች። በተረፈ ምንም አላወቀችም። ደግ አድርገሃል አለ ጨፍቄ መዳፉን እያፋተገ። ሚስጥር የባቄላ ወፍጮ አይደለም። ከማማ በቀር ገላውና በላይንሽም አያውቁም። ጉዳዩን ካከናወንም በኋላ እናለባብሰዋለን። ግን ሰውየውን በደንብ ለይተዋል እንዴ? ታውቀዋለህ? ስጠየቅኩት ድምፄን ለማጥራት እየታገልኩኝ። መቼም የአስር አለቃ ሮሮ ብሶኝ ነው እንጂ እንደ ሸማቂነት የምጥለው ነገር የለኝም ስል የልቤን ተነፈስኩኝ። እኔ ሲው አይደል እንዲያነሳሳኝ፣ ጠዋት ማታ ይነዘንዘኛል። ደግሞም ሰውየው አይኔን ስለጠፋብኝ ልበቀለው ሻለሁ። እናቴን በኮርባጆ ሲገርፏት ጠብሶኝ ነው አንድ አይኔ የሆንኩት አለና በረጅሙ ተነፈሰ። በዚህ ነብሰ ገዳይ ሰበብ ብዙ ሰቀቀን ደርሶብኛል አለና ተመለከተኝ። ለማዳመጥ መፈለጌን በሚገልጽ ሁኔታ ቀና ብያየሁትና ዝም አልኩኝ። እናቴን በደንብ አውቃታለሁ። የስድስት ወይም የሰባት ዓመት ልጅ እንደሆንኩኝ የሞተችው ደንሳይና ስመኝን እየታመመች በጭንቅ ነው የወለደችው። ሽፍታው እጀ መርዝ በመሆኑ ብዙ ዓመታት ታማ ሞተች።
አማሟታ ከልቤው ስለተቀበረ ተዝባለኝ ቁጥር ቁዘማዬ ታላቅ ነው። የሽፍታው ግፍ እናቴን ገድሎ አላቆመም። እንደምታየኝ አካላ ተጎድሎ አድርጎኛል። በአንድ አይናነት የደረሰብኝ ጥቃት ይውድ ነው። ከጓደኞቼ ጋር ውትድርና ለመቀጠር ሄጄ ሁሉም ሲመለመሉ እኔ ተመርጬ በመቅረት እያለቀስኩኝ ወደ ቤት ተመልሼ ያለው በሌሎች የሥራ መስኮችም እንዳልሳተፍ እንቅፋት ሆኖብኛል። ከሰዎች በተገናኘው ቁጥር ቀድሞ የሚያዩት አይኔን ነው። ሴቶቹን ለማዝናናት ስቀርባቸው ኩስ የነካው እንጨት ያደርጉኛል። ይሄ ሁሉ ግን ከተለማመድኩት ቆይቻለሁ። ሰካራሙ ንጉሴ እንኳን አንተን ኩሩሩ እኔ ነውር ብሎ እንዳሾፈብን ታስታውሳለህ? ታዲያ ይሄ ሁሉ በሽፍታው ስለተፈጸመ ልበቀለው ሻለሁ። ከሁሉም የማይረሳኝ ደግሞ ገና ጎረምሳ ሳለው አንዲት ልጅ የሰደበችኝ ነው። ትምህርቴን እንኳን ዳር ያላወጣሁት በዚሁ ሰበብ ነው። ታዲያውል ደሴ በነበርንበት ጊዜ ዘውዴ የምትባል ልጅ ወድጄ ነበር። መልኳ እንደ ሽንብሩት ውብ ነው። መራጃ እንደወደቀበት ብን ልቤን በፍቅሯ ፈረካክሳ ጥለዋለች። ሕጓንም የገሰስኩት እኔ ነኝ። የዛን እንጀራ እናታችን ገበያ ስለሚውሉና እነ ደንሳይ ምንም ስለማያውቁ አባባም ወደ ሥራ ሲሄድ እግሩን ጠብቀን ቤት እንገባና ያሻነን እንፈጽማለን። ከንፈሯን ብመገበው ማረካብ ካንተ ሌላ ወንድ በዓለም ላይ የለም እያለች አፍ አውጥታ ትናገር ነበር። እኔም ከሷ በቀር እንደማልወድ ገልጬላታለሁ። በዚህ አይነት እንዳለንም ዱብ ዕዳ ወደቀብኝ። እንደ ልማዳችን ልሳምሽ ለላፋሽ ብላት አልሞከርም አለችኝ። ምን ሆነሻል ብዬ ጠየቅኳት። ምንም ስትል ድፍን ያለ መልስ ሰጠችኝ። አይ ንገሪኝ፣ አንድ ነገር እንደደረሰብሽ ታስታውቂያለሽ ዘውድዬ አልኳት። እንደዛ እያልክ እንዳጠራኝ አልፈልግም አለችኝ። ምን ነው? ምን የበደልኩሽ ነገር አለ? ምንም የበደልከኝ የለም ግን አለችና ጭብጥብጥ ያለ ደብዳቤ ስታኝ ከፊቴ ተሰወረች። እስከ ዛሬ ድረስ መስተፋቅር ስላደረክብኝ አይኔ ታውሮ ወድጄህ ነበር። አሁን ግን አልፈልግህም። የፈቀድከውን መማለጃ ብታመጣ እንደማልቀበል ተረዳ። ከአንተ መስተፋቅር በላይ የሆኑ ሊቆች ማርከሻውን አቅምሰውኛል። ከአንተ ጋር ያሳለፍኩት ጊዜ ይደንቀኛል። ወይኔ ልጅት፣ እንዴት አንድ አይን አወዳለሁ? አቻውን ፈልግ። እኔንም አመዴ ጎሹ አጥቶኛል። ነውር የሌለበት ወንድ ይሉሃል እሱ ነው። በል ደህና አሁን እህት ዘውዴ አንድሬ ነበር የሚለው ደብዳቤዋ። ያን ሰዓት ናላይ በድንጋጤ ዞሮ ያለውበትን አላውቅም ነበር። እንደ መቀወስም አድርጎኝ በጸበልና በምህላ ነው ነብስ የተመለሰው። እንግዲህ ለዚህ ሁሉ ያበቃኝ ይሄ ሽፍታ በመሆኑ ያለምንም ርኅራ ይበቀለዋለሁ። አንተን የሚያስፈራ ነገር የለም። ለማናገስ ያህል አብረኸኝ መጣ እንጂ ከደርብ ላይ እንደወደቀ ሸክላ ኩልምስምስ የማድርገው እኔ ነኝ ብሎ ትረካውን ደመደመልኝ። ታሪኩ አሳዘነኝ። እኔን አይነ ጩልሌ እያሉ እንደሚያበሽቁኝ ያለ ነገር ስለደረሰበት ልቤ ነካኝ። ከዛን ደቂቃ አንስቼ ለዚህ ሁሉ ያበቃውን ሽፍታ አብሬ ለመደቆስ በልቤ ቃል ገባው። ከረዳቱ ጋር በተነጋገርነው መሰረት ሚሌ ከመድረሳችን በፊት ወረድን። ልብሳችንንም እያራገፍን ቅርባችን ካለ ቁጥቋጦ ዘንድ ወገባችንን ለመፈተሽ አገለልን። ረፋድ ቢሆንም የአካባቢው ሙቀት ሰራ አካላትን ይፈጃል። አነስተኛይቱ ከተማም ከበስተፊታችን ትታየናለች። በርቀት የተሰማሩት ከብቶችና በጎች እንዲሁም ግመሎች ይታያሉ። በጠያር ግመሎች ሸቀጣሸቀጥ ጭነው በአውራው መንገድ ላይ የሚጓዙ አፋሮችም አሉ። በተረፈ አካባቢው ጭር ያለና አስፈሪ ነው። ከጨፍቄ ጋር ሆነንም ወደ ሚሌ ወንዝ ጉዞአችንን ተያያዝነው። ጨፍቄ በላስቲክ የተጠቀለለ ምግብ ይዟል። ሲጋራ ክፉኛ ስለጠማኝም ለኩሼ ሳብ አደረኩኝ። ስለተጫነው ጥጥ በማለት መኪና ላይ አላጨስኩኝም። እግረ መንገዳችንንም ለጥቂት ወራት ስለሰራበት ኤላ ውሃ እርሻ ጣቢያ የሚያውቀውን ያህል አስረዳኝ። ጥጥ፣ ማሽላና ሸንኮራ አገዳ እንደሚመረትበትም ነገረኝ። የቦታውንም አቅጣጫ በርቀት አመላከተኝ። ከየአገሩ ነፍስ አጥፍተው ስማቸውን በመቀየር የሚኖሩ ሰዎች በብዛት እንዳሉበትም ነገረኝ። ገለጻው ግን የመረበሽና የመቻኮል መንፈስ ነበረበት። አካባቢውንም በትኩረት ቃኘ ነው። ወንዝ እንደደረስንም በላስቲክ የያዝነውን ምግብ መመገብ ጀመርን። የዱር መብል በጣም ይጣፍጣል። ሙቀቱ ጣዕሙን ቢቀይረውም ለራበው ሆድ ስለማይቆረቁር ወረድንበት።
የተረፈውንም ከነላስቲኩ እዛው ተወነውና ገላችንን ለመለቃለቅ ወደ ወንዙ ገባን። በጥቁር አለት ላይ የሚፈሰው የሚሌ ወንዝ ጥራቱ ልክ እንዳዋሽ ነው። ሰውነታችን ሙቀቱን እስከሚለቅ ድረስ ብዙ ቆየን። ያቺን የማርያም ግርዝ ሙርጤን ከዋስ ወጣ ሸፈንኳት። ለባብሰን ስናበቃም መንጋዎቻቸውን ውሃ የሚያጠጡ አፋሮች አግኝተውን በቋንቋቸው አናገሩን። ጨፍቄ እንደመሞክር ቢልም አብዛኛውን ጊዜ በምልክትና በሳቅ ይሸፍነዋል። ትንንሾቹ ሳይቀሩ ሐኔ ታጥቀዋል። ሴቶቹም አብሯቸው አሉ። እነሱን ትተን በሌላ መንገድ ወደ ከተማው ገባንና ከአንድ መጠጥ ቤት ጎራልን። ጨፍቄ በኪሷ ኑሮት የነበረውን የጨርቅ ኮፍያ ደፍቷል። ሰዎች እንዳይለዩንም ከአንዱ ጥግ ተቀምጠን መጠጣት ጀመርን። ከኔ ይልቅ አካባቢውን ስለሚያውቀው የቻለውን ያህል ያብራራልኛል። የአካባቢው ሰዎች ጸጉረ ልውጥነታችንን አይተው እንዳይጠረጥሩን ዘና ብለን ተቀመጥን። እስከ 9 ሰዓት ድረስ እንጠጣ ቆየንና ጨፍቄ የሰውየውን መኖርና አለመኖር ለማጣራት ወጣ አለ። የእሱን እግር ጠብቆ አንዱ ንጣታም ሰካር ቀረበኝና ጨዋታ ጀመረ። አልጋና ቁም ሳጥን እንዲሁም ግርን ሙድ ጠራቢ ነኝ እኔባ። ዳሩ ግን የሚሌ ሰዎች የምኖርበትን ቤት እንኳን ከለከሉኝ፣ እያለ በስካርና በተሰባበረ ምላስ መለፋደዱን ጀመረ። እኔም ሙሉ ለሙሉ መስከሩን በመረዳቴ እንሰጣለን አይዞ አልኩት በማሾፍ እየሳኩኝ። ቤት ካገኘው እኔ ሌላ ምርማር ይሸምን። አንተ ቁምልኝ፣ አገኘዋለሁ። እኔ ግን ማነው ስምህ አንተ? ሲል ያልታሰበ ጥያቄ ሰነዘረ። ስሜ ምን ያደርግልሃል? ምንም አያደርግልም የኔ ስም። የቤቱን ጉዳይ ግን በእኔ ቶ አይደለም፣ አይደለም፣ ኖ ኖ፣ አይደለም። እጆቹን ባሉታ ነቀነቀ። ብዙዎቹ እንዳንተ የሸነገሉኝ አቂለውኛል። እኔ ብዙ ጊዜ ተሸውጃለሁ። ስምን ንገረኝ። የአንተን ስም በመጥራትም እድሜ ልክ ይንላለሁ። ሀይ ሀይ። ሀብታሙ ማለት ያቅታል? ሀብታሙ ማሩ አልኩት ለመገላገል ያህል። ሀብታሙ ማሩ የተባረከ ስም ነው። ትሰማኛል? አለና ከተቀመጠበት የግዱን ተነሳ። እኔና ሀብታሙ የሰራነው ቤት ዳርዳሩ ወርቅ ነው፣ መሃሉ ገነት እያልኩኝ ዘፍንልሃለሁ። ጨብጠኝ በናት፣ ከጨብጠኝ ጨብጠኝ። ብርሌውን አነሳና እጁ ዘረጋ። እኔም እየሳኩኝ ጨበጥኩት። ሌሎች ሰዎችም እየተመለከቱን ነው። እንደገና ከጎን የተቀመጠና ሀገር የት ነው? ቆይ አንተ አለኝ። ባቲ ስል በአጭር ቃል መለስኩለት። አይ እውነት አይመስልኝም በሚል አይነት ራሱን ነቀነቀና የባቲ ሰው እንዳልሆንክ ታስታውቃለህ አንተ እያለ ጨዋታውን ሲያስረዝም ጨፍቄ እየተቻኮለ ገባና መተላለፊያ ጋር ቆሞ ጠቀሰኝ። ሊያልቅ የደረሰውን ጠጅን ተጎንጭቼም ሂሳቡን ከፍለን ወጣን። ሰውየውን አግኝቼዋለሁ አለኝ ጨፍቄ ቁርጥ ቁርጥ በሚል የፍርሃት ድምፅ። እስከሚመሽ ድረስ አንዱ ጋር እንወሸቅ አለና ከተማውን ለቀን ወጣን። ከከተማው በስተደቡባዊ ምዕራብ አቅጣጫ ካለው ጠላላ ሜዳ ላይ ከአንድ የበረሃ ግራር ስር ጋደም ብለን ተልኳችንን በምን መልክ እንደምንወጣው መምከራችንን ቀጠልን። ከተሜው ቀን ሳይሆን ማታ ላይ በብዛት ውር ውር እንደሚል ደርሰንበታል። ለአይን መያዝ እንደጀመረም ትጥቃችንን አጠባብቀን በሰዋራ መንገድ ተመልሰን ወደ ከተማዋ ገባን። በአውራው መንገድ ላይ ሸራ ለበስ ከባድ መኪኖች ቆመዋል። ከቀኑ ይልቅ አሁን ሰው በርክቷል። ጨፍቄ አንዳንድ ነገሮችን እያስረዳኝ አንድ የግንብ ቤት ተጠግተን ቆመን። ጥበቃ የሚያደርጉ ሰዎች መሳሪያ ይዘው ከወዲህ ወዲያ ይንጎራደዳሉ። በዚህ አይነቱ የወንበዴዎች መስመር ስሰማራ የመጀመሪያው ስለሆነ ሆዴን ባርባር አለኝ። ልቤ ምቱን ጨምሯል። ሽንብሩትን ስንጠልፍ እንኳን እንዴት እንደሆንኩኝ እኔ ነኝ የማውቀው። ጨፍቄም ሁኔታዬን ተረድቶ አይዞ እያለ ያበረታተኛል። ያልፈራው መሆኔን ለማስታወቅ ሲጋራዬን እየተዝናናው አጨስ ጀመር።
ከግንቡ ቤት አልፈንም በግራና ቀኝ የቆርቆሮ አጥር ካላቸው ቤቶች መካከል አቋርጠን የሽንት ሽታ ያለበት ቤት ተተግነን ቆመን፣ ጭፍቄም ወደ ጆሮ ተጠግቶ ይሄ የምታየው ጠጅ ቤት ሲሆን እኛ የቆምነው ከሽንት ቤቱ ጀርባ ነው። የሰውየው መኖሪያ ከአውራው መንገድ በስተግራ በኩል ሆኖ ትንሽ ራቅ ይላል። ዳሩ ግን ጠጅ ለመጠጣት መምጣቱ ስለማይቀር ገብቼ ሁኔታውን ላጣራ። አንተ ድምፅን አጥፍተ ቁም፣ በዘገይም እንዳትንቀሳቀስ ብሎኝ በፊት ለፊቱ በር ለመግባት ወደ ጠጅ ቤቱ አመራ። ነገሩ አስገርሞኛል። አረሆ እየተባልኩኝ መሰንቆዬን ይዤ እንዳልዞር በምን ምክንያት እንደዚህ እንዳደረጉኝ ደነቀኝ። የተባለው ሽፍታ ምናልባትም ማይሎ ከመታኝ መጥፊያ ሊሆን ይችላል። በለስ ከሰጠንም የሰው ነፍስ አጥፍቼ ኩነኔኛ መሆኔ ነው። ቀስ በቀስ እያግባቡ ለዚያ በቁኝን የአስር አለቃን እየረገምኩኝ ቆምኩኝ። ግማሽ ሰዓት ያለ እንደቆየው ጨፍቄ ተመልሶ መጣና ፈጠን ብለህ ተከተለኝ አለኝ። ራመድ ራመድ እያለ ሲመራኝም እግሬን እያመናተልኩ ተከተልኩት። ከመንደሩ ወጣ ስንልም ሸብረክ ብለን መጓዛችን ቀጠልን። ምንም ያህል ሳንራመድ ከአንድ ትልቅ ድንጋይ ተሸጉጠን የተባለውን ሰውዬ መጠባበቅ ጀመርን። ከቤቱ ተነስቶ ወደ ጠጅ ቤቱ እያመራ ነው። የሚመላለሰውን በዚህ አቋራጭ እንደሆነ አጥንቻለሁ። እንዲያውም ያውል እየመጣ ነው፣ ተሰናዳ አለኝና ጩቤውን ከማህደሩ መዘዘ። የኔውንም ቁልፉን ፈትቼው ማህደር ውስጥ እንዳለ ተውኩት። ሰውየውም ሽመሉን ይዞ ባጠገባችን አለፍ እንዳለ ጨፍቄ ከወደ ኋላው ማጅራቱን ቀንድቦ ጣለው። እኔም ስበር እጄ ጀርባው ላይ ደገምኩት። የተሻገር ልጅ ብሎ ፎከርና እንደ መንበርከክ ሲል ጨፍቄ በሽመሉ አናቱን ብሎ አሽቀነጠረው። እንደ ተፍገመገመም ሰውነቱን እያግተረተረ በደረቱ ተደፋ። ጨፍቄም በጩቤው ከወጋው በኋላ ይበቃዋል፣ እንሂድ፣ ና እንሂድ አለኝና ጩቤውን በምናምን እየጠራረገ ምጭ አለ። እኔ ግን የተሻገር ልጅ የሚለውን ፉከራ ከሰማሁ አንስቼ ጆሬን ማመን ተስኖኛል። አፌ ከዋለ አረፋ ደፍቆ ሲያጓራ ቀስ ብዬ ፊቱን ተመለከትኩት። የፈራሁት አልቀረም። የኔ ጉድ ደሌ ተሻገር ነበር። የሽንብሩት አጎት የተሾመ ታላቅ ወንድም አገር ያሰለችው ሽፍታ ነበር። ምድር አፏን ከፍታ ብትውጠኝ ፍቃደኛ ነኝ። ሚሌ ድረስ ምን እግር ጥሎት እንደመጣ እንቁቅልሽ ሆነብኝ። ጨፍቄ ከወዲያ በኩል ምን ሆነሃል? አረ እባክህ ቶሎ ና እያለ በሲቀድም እዚህ ይጠራኛል። እኔ ግን የለሁም። ምድርና ሰማዩ ዞሮብኛል። ተረብሻለሁ። የደም አበላይ እየወረደው ጠጋ ብዬ ስመለከተው ማን አንተ? ወይኔ ወይኔ ሽመለኛው፣ ስለ ወንድ ልጅ አምላክ ጨርሰኝ ጨርሰኝ። እኔም የአንተው ቢጤ ጀግና ነበርኩኝ። መቼም መሸነፍ አይቀርም እንጂ ይላል። እምባዬ ሳላስበው ከዓይኔ ጠብ አለ። ያን መሳይ ጀግናም በእኔ አይነቱ ጭንጋፍ በመመታቱ ሲበዛ ተጸጸጥኩ። የደሙ ራጨት ሜዳውን ሞልቶታል። ከራሱ ቀና ብሎ እየተመለከተኝም የክብረት ልጅ አይደለም እንዴ አለኝ። አልመለስኩለትም። ወደ ኋላ እየተራመድኩም ካጠገቡ ራኩኝ። ጭፍቄ እዛ በመቆየት የተደናግጦ ኖሮ ቀስ ብሎ ቀረብኝና ምን ሆነሃል ሲል ጠየቀኝ። ዳሩ ግን አልመለስኩለትም። እግሬ እንዳመጣልኝ እየተራመድኩኝ የድሬን አወዳደቅ በዓይኔ ህልናዬ መመልከቴን ቀጠልኩ። ጨፍቄ ግን አላስተረፍ ነው የታባቱ እንዳያንሰራራ አድርገን የመታ ነው። አሁን ከከተማው ዳር ወደ ዱት የሚሄድ መኪና ጠብቀን ዛሬውኑ ቤት እንገባለን እያለ ይለፈልፋል። ብዙ ቢናገርም እኩሌታውን ግን አልሰማሁትም። ልቤ ክፉኛ ተረብሸዋል። አሁን ምን ይባላል ስል ራሴን ጠየቅኩኝ። እነዚያን የመሳሰሉ ወንድማማቾች በዚህ መልክ እንለያያቸው? ወይኔ ጉዴ! ድንገት ነገሩ ከታወቀና ድሌ ስሜን ከጠቀሰ ምን ሊውጠኝ ነው? ወይኔ! ያው ድብልቅልቅ ያለ ጥም መነሳቱ አይደል? የሽንብሩትን ስፊት እንዴት አየዋለሁ? ወዮ ጉዴ! እያልኩኝ መብሰልሰሌን ቀጠልኩኝ። ድሌን ክፉኛ መተነዋል፣ ግን አልሞትም። ድንገት ሰዎች ካገኙትና ማንነቴን ከገለጸ ምን አባቴ እንደሚውጠኝ መላው ጠፋኝ። ቢሞት እንኳን መዘዙ አይለቀኝም። በዚህ ሁኔታ ውስጥ የት እንደምንሄድ ለሽንብሩት ባለመናገሬ መጠነኛ እረፍት ተሰማኝ። ለወትሮ እንኳንስ ጠይቃኝ ያስለፈልፍ እንደቀመሰ ዘላበድላት ነበር።
እንዴትም ዝም እንዳልኳት ድንቀኝ። ወረኛነቴ ብዙ ጊዜ ጉዳ አድርጎኛል። ያሁኑ ዝምታዬ ግን ከጉዳ ወጣኝ። የገዛ አማትን መግደል ለወሬ አይመችም። ድሌ ተሻገር በየአገሩ በስውር ነው የሚኖረው። ከወንድሙና ከሁነኛ ዘመዶቹ በስተቀር ማንም አድራሻውን የሚያውቅ የለም። ሚሌ መኖሩን ሽንብሩት እንኳን እንደማታውቅ እርግጠኛ ነኝ። ግን እንዴት ከአስር አለቃ ጋር ደም ሊቀባ እንደቻል አልገባኝም። ሽፍታ ይላሉ እንጂ ስሙን አላነሱም። አንደኛው እግሩም እንከል እንደሚል ተናግረዋል። ይህም ትክክለኛ ነበር። ዳሩ ግን ፈጽሞ አላስተዋልኩትም። ካለፈ በኋላ ነው ትዝ ያለኝ። የተሾመ ታላቅ ቢሆንም ሰውነተ ቢስ አይመስሌ ነው ያን ሰዓት ወደ አእምሮ የመጣው የአምላክ ምስጢራዊ ፍርድ የሚለው የፈላስፋው ቃል ነበር። ሰዎች በስውር ደም አፍስሰው ማንም አላየን ብለው ይቀመጣሉ። ዳሩ ግን የሰማይ አምላክ ደም አፍሳሹን ሰው እጠለዋለሁ እንዳለ እነሱ በስውር ደም እንዳፈሰሱ እሱም በምስጢራዊ ፍርዱ ይበቀላቸዋል። እነሱን እንኳን ቢስት በልጅ ልጃቸው ላይ ይደርሳል። ስለዚህ ልጄ ሆይ ከደም ራቅ ነበር ያሉኝ ፈላስፋው። ድሌ በእውነት ተፈረደበት። የብዙ ሰው ደም አፍሷል። ብዙ ልጆችን ያላባት በርካታ ሚስቶችንም ባለ አልቦ አድርጓቸው ነበር። ጥቂት ያልሆነ እናትና አባቶችም በእሱ የተነሳ ያለ ጧሪና ቀባሪ ቀርተዋል። ይኸው የእሱም ደም የሌባ ደም ሆኖ ቀረ። እኔም ለራሴ አዘንኩኝ። ከጎኔ እየተራመደ ስለፈጸምነው ጀብዱ የሚቀባጥረው ጨፍቄን የማዳመጥበት ጆሮ የለኝም። በስጋትና በድንጋጤ አስገራሚ ገጠሜን በሚፈጥረው መረበሽ ተውጫለሁ። ኃጢአቴን በየዕለቱ እያሳደግኩት መጣው። አታመንዝር ተብዬ በዝሙት ተጠብጃለሁ። አትግደል ተብዬ ይሄው ገደልኩኝ። ፍርድ ያስፈራኝ፣ በዋዛ እንደማልቀራት ይታወቀኛል። ይህን ሳስብም አሁንም የፈላስፋው ቃል ታወሰኝ። ለዚህ ሁሉ ያበቁን አይሁዶች ናቸው። ችለው ላይጠብቁ አስርቱን ትእዛዝ አሜን ብለው ተቀብለው እስከኛው ጨምረው በጠበጡን። እኛስ መቼም በበጉ ደም ታጥበን ማረን ካልነው ይሰማናል። ይብላኝ ለነሱ የማዕዘኑን ድንጋይ ለናቁ። መዝሙረኛው ቤዛ የላቸውም ያለው ይህንኑ ማመላከቱ ነው። አንተና እኔ ግን በእውነት መስቀሉ ስር ተደፍተን ማረን ካልነው የሚጨክንበት ልብ አይኖረውም እያሉ ነበር። ለአእምሮዬ የረቀቀ ምክር የሰጡኝ ለስሙ ይታወሰኝ እንጂ በአሁኑ ሁኔታዬ ስለ ኩነኔና ምሕረት ላስብ አልተቻለኝም። የመጀመሪያው ጥቁር ነጥቤም ይሄ ነው። ዘገነነኝ፣ ከበደኝም። በፈቀደው ነገር ባጥበው የማይለቅ ድፍ እንደሆነ ገብቶኛል። ዳሩ ግን የፈሰሰ አይታፈስምና የክብረት ልጅን የመታኝ ካለ የሚያስከትልብኝን መዘዝ እያሰብኩኝ እንዲሞትልኝ እየጸለይኩና እየተሳልኩኝ ወደፊት መጓዝን ቀጠልኩ። ወደ ዱብቴ የተመለስ ነው። አንድ አነስተኛ የዕቃ ማመላለሻ መኪና ወደ አሰብ ሲሄድ ካገኘም በኋላ በልመና ተሳፍረን ነው። መኪናው ወደ አሰብ የሚወስደውን መንገድ ይዞ ሲያመራ፣ እኛ ግን የዱብቴ አቋራጭ ጋር ካደረሰን በኋላ ወረድንና በእግራችን መጓዝ ቀጠልን። የከተማዋ ብርሃን በቅርብ ርቀት ይታየናል። መንገዳችንም አቧራማ ነው። ያም ቢሆን ግን ለየብስ ጉዞ ከቀኑ ሐሩር ይልቅ ማታ ይመረጣል። ጨፍቄ የማዳምጠው እየመሰለው ብዙ ያወራል። እየቆየ ግን ልቤ እንደተሰረቀ በመገንዘቡ ለምን ቅር እንደተሰኘው ጠየቀኝ። እኔም ሰው ስገድል የመጀመሪያ ጊዜ መሆኑን ከመጥቀስ በቀር ሚስጥሩ ልነግረው አልፈለግኩም። የገደልነው የሽንብሩት አጎት ነው ብለው ሌላ መዘዝ ከበስተኋላው እንደሚያስከትል አውቃለሁ። ለሽንብሩት ወዴት እንደምንሄድ ባለመናገሬ መጠነኛ የተስፋ ጭላንጭል እንዳገኘው፣ አሁን ደግሞ ለጨፍቄ የሟቹን ማንነት መግለጽ እንደሌለብኝ ጽኑ ውሳኔ አድርጌያለሁ። ነገሩን ባስረዳው ምን እንደሚሰማውና ምን ሊለኝ እንደሚችል ከቶ አላውቅም። ምናልባትም የተሻለ የሚስጥር አጠባበቅ አማራጭ ሊያመጣ ይችል ይሆናል። ይህም ቢሆን ግን ከአፍ ከወጣ አፋፍ ስለሆነ እክም ማለቱ ይበጃል። ዱር የወደቀው ሰው ሞት ሽረት ሳይለይ ዘና ማለትም አልፈለግኩኝም። አይቶኛል፣ ስሜንም ጠርቷል። ለሰዎች ከነገረ ደግሞ አለቀልኝ። ይህም ጭንቀት ሰንጎ ስለያዘኝ ሌላ ለመጨመር አልሻም። በሌላ በኩል ደግሞ ጨፍቄም ሆኖ የአስር አለቃ ስለ ሟቹ ማንነት ስለማያውቁ ካፏቸው አምልጦ ሽንብሩት ጆሮ ከደረሰ ያው የተፈራው መጋለጥ መከሰቱ አይቀሬ ነው። ይህንንም አስቤ ዳግመኛ ደነገጥኩኝ። ጨፍቄ ጉረኛ ነው። እኔ በሌለውበት ጊዜ ለሽንብሩት ተንፈሶላት ጉድ ሊያደርገኝ እንደሚችል አበክሬ ስለተረዳው በለሰለሰ አንደበት እንዲያልኩት፣
አሁን መቼም ሰውየው ይሙት ይዳን አይታወቅም። ስለሆነም ጉዳዩን በጥብቅ ሚስጥር መያዝ ይኖርብናል። ለፈላስፋውም ቢሆን ምን ነገር የለበትም። ሰው አልታመንም። ለአንዱ ነጭ ለባሽ ሄዶ ሹክ ቢል ጉድ እንሆናለን። ወደ ሰፈራችን እስከምንደርስም ድረስ ስለ ሚስጥር አጠባበቁ ብዙ ተወያየን። እኩለ ሌሊት ላይ ነበር ቤታችን የገባ ነው። የአብዛኛው ቤት መብራት ቢጠፋም የኔና የአስር አለቃ ግን እየበራ ነበር። ወደ በሩ ተጠግቼ ለሽንብሩት ምልክት ከሰጠዋት በኋላ ከጨፍቄ ጋር ሆነን ወደ አባቱ ቤት ገባን። የአስር አለቃ እየተጠባበቁ ስለነበረ እንደተመለከቱን ፈጠን ብለው ተነሱና ለሚስታቸው ትእዛዝ ሰጡ። መንገድ ለመንገድ አጭሰው የነበረው ሲጋራ ስለጨረስኩኝ ሌላ እያስኩኝ፣ ወይዘሮ አዳኑ ከንጉልታቸው እንደነቁ ፊታቸውን እየደባበሱ እስኪ ወጡን ላሙቅላችሁ፣ ብርዱ ገደላችሁ አይደል ብለው በጥርጣሬ እየተመለከቱን ወደ ማጀ ዘለቁ። የአስር አለቃም ጋቢያቸውን ለብሰው መሃላችን ተቀመጡና እንዴት ሆናችሁ ሲሉ በሹክሹክታ ጠየቁን። የወይዘሮ አዳኑን ሁኔታም እየተቆጣጠሩ ነው። ጨፍቄም ተኩሮ እየተመለከተኝ አከናውነነዋል፣ ነገሩን በከባድ ሚስጥር መያዝ አለበት። ለአባባ ሰለሞን እንኳን ትንፍሽ እንዳትል፣ የሰውየው ሞት ሽረት እስከሚለይ ድረስ አፋችንን እንጠብቅ አላቸው። ሰለሞን የፈላስፋው የተጽዕኖ ስም ነው። የአስር አለቃ ፊታቸው በደስታ እየበራ እንዲህ ነው አንበሶች ሲሉ ጀመሩ። በታፈነ ድምፅ ለሚስጥሩ አታስቡ፣ የምድር ልብ ውስጥ እንደ ተቀበረ መዝገብ ቁጠሩት። ትላንት ማታ እኮ ያናገርከኝ እራስ ወላውለ ነው። አሁን ድምፃችሁን አጥፉና ተጋበዙልኝ ካሉ በኋላ ወደ ቀይ ወጡ። ወዲያውንም ወይዘሮ አዳኑ ጠላ ቀርተው አቀረቡልን። የጣትዋም ሰጡን። እንጀራውንም በትሪ አድርገው አስጠጉልን። ቅልጥልጥ ያለው ጮማ ስጋ ቀርቦልን አፌን ደምደም እያለኝ መመገብ ጀመርኩኝ። ጨፍቄ ግን በደስታ ተውጦ ነው የሚጎርሰው። በዚህ ሁኔታ ላይ እንዳለንም ሽንብሩት ጋቢ ደርባ ፈገግ እያለች ገባችና እናንተ ሸፍቶች መጣችሁ እንዴ ብላ አፏን ያዘች። ወደ ወይዘሮ አዳኑ ፊቷን አዙራ እማማ ለምንድን ነው የትም ሲዞሩ ለዋሉት እራት ማቅረቡ አለቻቸው በቀልድ መንፈስ። ወዲያውኑ የአስር አለቃ በዝግታ ገቡ። በይ ታጠቢ እንጂ አንቺም አሏት። ግና ከመድረሳቸው እንግዳው እግሩን ተሻለው ወይ ሲሉ በመጨረሻ ጠየቋት። ይህ አነጋገር ልቤን ስለመታኝ የምን እንግዳ ይሆን ማን ነው ቤቴ ገብቶ የሚያመሸው ስል ራሴን ጠየቅኩኝ። ስለከነከነኝም ካጎራሪሽ ቀንሻለሁ። በቅድሙ የዶሮ ስብ ሲተኩሰው ትንሽ ተንፍሶለታል ስትል መለሰ ሽንብሩት። እየተመገብኩኝም ጆሮዬና ቁም ያለው ጌቱ እኮ ከልማት መጥቶ እኔው ጋር አርፏል። እግሩን ጋሬጣ ወቅቶት ቅጥት ብሎ አብጧል አለችኝ ምላሷ እየተሳሰረ። ይሄኔ የተለመደው ቅናት የተነሳብኝ በምን ምክንያት በሌለውበት እግሬን ጠብቆ እንደመጣ ደነቀኝ። የተጠነሰሰ ሴራ ያለም መሰለኝ። ሽንብሩትን ቀና ብዬ በልዩ ዓይን ተመለከትኳት። ነገሮች ሁሉ ተዘበራረቁብኝ። በደሌ ተሻገር ላይ የዚህኛው ሲታከልበት ተነዋወጥኩኝ። በሌለውበት ቤቴ ገብቶ እስከ እኩለ ሌሊት ከቆየ ሳይደርስባት ይቀራል የሚል እምነት ጨርሶ የለኝም። እርግጥ ነው በሽንብሩትና በጌቱ እናት መካከል እንደ ሸረሪ ድር የቀጠነች ዝምድና ሐረግ እንዳለች አውቃለሁ። ዳሩ ግን በዚህ በተበላሸ ዘመን እየኖርኩኝ ጌቱን የመሰለ ቅንዝረኛ ከቶ ላምን አልችልም። ዝምድና በአሁን ዘመን አይሰራም። በግላሽ ተገናኝተው የልባቸውን ሲሰሩ እንደቆዩ ገባኝ። ተቃጠልኩኝ። በሌላይቱ ላይ እንደዘሞትኩ ሌላውም በእኔይቱ ላይ ዘሞተ። እነርሱ የሚባባሉትን አንዱንም አልሰማም። ማዕዱ ከፍ ብሎ ወደ ቤቴ ስመለስም ከሽንብሩት ጋር አንዲት ቃል አልተለዋወጥንም። ጌቱ ጀንዲ ተጥሎለት ተኝቷል። እንቅልፍ ስላልወሰደው ገና ስደርስ ቀና አለና እንዴነ ተፌ ብሎ ሳመኝ። ተሳሳምን። በመቀጠልም የት እንደሄድኩኝ ለምን እንዳመሸው ጠየቀኝ። ነገሩን ድፍንፍን በማድረግ ጓደኛዬ ዘመድ ጋ መሆኑን ገለጽኩለትና ወሬ ሳላበዛ አልጋይ ለወጣው። ሽንብሩት በሁኔታ የተረበሸች ትመስላለች። ይህም ጥርጣሬን እንድገፋበት አደረገኝ። እስካሁን ስራቸውን ሲሰሩ ቆይተው አሁን እኔ ስደርስ ለማስመሰል ብቻ የጌቱን መኝታ እንዳሰናዱ ገባኝ። አረርኩኝ። የጠየኳትን ውሃ ካቀበለችኝ በኋላ በሩን ዘግታ አልጋ ላይ ወጣች። ጎን ለጎን እንደተኛንም የተለያየ ሐሳብ ይነጠኛል።
የክብረት ልጅ የሚለው የደልቃናና ያውኑ የቤቴ ጉዳር ገበገበኝ። ከዚህ መሰሉ መናጢ በምን መልኩ እንደምገላገልም ጨንቆኛል። ከተጋባን አንስቶ እንደ ጥላሙት እየተከተለ ልቤን ያቆስለዋል። ለጌቱ የጠለፋችሁ ይመስሉኝ ነበር የሚለው የሽንብሩት ቃልና የሱም የለበጣ ሳቅ ታውሶኝ የቅናቴን መጠን አባባሰው። ምን ሆነሃል? እያለች እስከምትነዘንዘኝ ድረስ በጀርባዬ ተኝቼ ጫን ጫን መተንፈሴን ቀጠልኩኝ። ጠረኗ ሁሉ የወንደ ዘር እንደተቀበለች ሴት የተለወጠ መሰለኝ። ጌቱ እዛው ተኛበት በሽመል አብቀው የሚል ክፉ ሐሳብ መጣብኝ። በመጨረሻ ግን ታላቁ ገላጋይ ይዞኝ ጥርግ አለ። የጌቱ ቁስል ጠገግ እስኪል ድረስ እኛው ዘንድ 3 ቀን ተቀመጠ። እነዚህን ቀናትም በአይነ ቁራኛ ጠብቄዋለሁ። በሶስተኛው ቀንም አውቶቡስ ተሳፈረ። እንደተለመደው ጓዞ ሸክፌ ያሳፈርኩትም እኔው ነኝ። ዘመዶቻችንን ሰላም እንዲልልንና እንደወጣ ስለቀረው አማረ ለጋስም ምንም እንደማናውቅ እንዲነግራቸው አሳስበነዋል። ያን ቀን ረፋዱ ላይ ዱብት ያለችው የተሾመ ተሻገር ቁባት ወደ መደብር የመጣችና የምታጫወተን ነገር እንዳለ አስታውቀኝ በሩን ዘግቼ ወደ ቤት ሄድን። ስለ ደሌ ተሻገር ጉዳይ እንደሆነ ቅንጣት ያህል አልተጠራጠርኩም። እነዚህን 3 ቀናት በምን አይነት ጭንቀት እንዳሳለፍኳቸው እኔ ነኝ የማውቀው። ከሲጋራ በቀል እህል ውሃ መውሰድ ተስኖኝ ነበር። አሁን ደግሞ ይቺ ሴትዮ ምን አይነት ሸክም እንደምታመጣብኝ ጨንቆኛል። ቤት እንደደረስንም ሽንብሩት ልብስ ስታጥብ አገኘናት። እንደ መደንገጥ ብላም ለሴቲቱ ሰላምታ ከሰጠቻት በኋላ ተያይዘን ወደ ቤት ገባን።